ዛሬ የማሳያችሁ ምግብ ደግሞ ባሚያ ነው። ጓደኞቼ ሰላማችሁ ይብዛልኝ። ዛሬ የማሳያችሁ ባሚያ ወይም ኦክራ አሰራር ነው። ለዚህም የሚያስፈልገኝ ትንሽዬ ዘይት ተጠቀማለሁ። ዋህድ ምላጋ ድህን ዚያዳች ወይ ከዛ እዚህ ጋራ ባሚያውን ስጋ ጨምርበታለሁ። እንደዚህ ቆራረጥኩት ስጋ እጠብሰዋለሁ ማለት ነው። ዳቤ ከለር እስኪሆን ድረስ ማለት ወርቃማ ከለር እስኪያመጣ ትንሽ ጠበስ ገለብ ገለብ ነው ማደርገው። አሁን እዚህ ጋራ ላውራ ቅጠል እጨምራለሁ። ከዛ እርፌ አናት እርፌ ባዴን ሄል እጨምራለሁ። ከዛ እዚህ ጋራ የምጨምረው ነገር ፍልፍል አስዋድ ወይም ደግሞ ቆንዶ በርበሬ፣ እዚህ ጋራ ምስማር ወይም ቅርንፉድ ማለት ነው ጨምራለሁ። ቅርንፉድ ተላታ ሀባ 3 ፍሬ ጨመርኩኝ። ባዴን አናሃጢ ሚኒ ማይ ውሃ ጨምራለሁ እንዲያበስልልኝ ማለት ነው። ከዛን እዚህ ጋራ ቱም ነጭ ሽንኩርት ማለት ጨምራለሁ ተላታ ሀባ። ከዛን ኦኒዮን በሰል ማለት ሽንኩርት ማለት ጨምራለሁ። ከዛ አበስለዋለሁ ማለት ነው። እቺ አናሃጢ ሾዬ ድሁልኝ። ከዛ ስጋውን ማለት ነው ጠብስበታለሁ። አናሃጢ የሚላህ እዚህ ጋር ምን ጨምራለሁ መሰላችሁ? ነጭ ሽንኩርት፣ ኤዳቱም እንደዚህ የጨፈጨፍኩት ማለት ነው እና ሽንኩርት አና ነጭ ሽንኩርት እና ቱም ጨምራለሁ። አሁን እዚህ ጋር ጓደኞቼ ምን እጨምራለሁ መሰላችሁ? ባሚያ ማለት ኦክራ ነው እና ይሄን እጨምራለሁ። የሚገርመው ነገር ኢትዮጵያ ውስጥ ማለት ነው አለ እና በጣም ውድ ነው ይሄኛው። በፊት ከዛሬ ስንት አመት በጣም ብዙ አመት ነው 1 ኪሎ 18 ብር ነው ልገዛ ሄጄ ማለት ነው። በጣም ረጅም ጊዜ ነው እና አሁንማ በጣም ውድ ነው የሚሆነው እና አለ ኢትዮጵያ ውስጥ። በጣም ቆንጆ ምግብ ነው ይሄ ነገር። ይሄንን ትንሽ ጠበስ እናደርገዋለን። እሺ እዚህ ጋራ እንጨምርበታለን ይሄንን ቃሪያ ማለት ነው። የደረቀ ቃሪያ ካላችሁ ከሌለም ችግር የለም። ምንም ፍልፍል አስዋድ ወይ ቆንጆ በርበሬ ትንሽ ጨመርኩኝ። ሄል ትንሽ ጨምራለሁ። እንቱ ሪዳክ አጥቲ አጥቲ ሄል ማይሪድ ማያጡ ከፈለጋችሁ ሄል ጨምሮ ካልፈለጋችሁ ጨምሮ፣ ግን ጣዕሙ ቆንጆ ነው። ከዛ እርፌ ቀረፋ ማለት ነው፣ ሩብ ገብሻ፣ ሁሉም ሩብ ማንኪያ ትጨምራላችሁ። ከዛ ክዝብራ፣ ዋህድ ምላጋ ክቢር፣ አንድ ትልቅ ማንኪያ ክዝብራ። ክዝብራ ቆንጆ ነው በጣም እጨምራለሁ። ከዛ እዚህ ጋራ ቱማቶ፣ የተፈጨ ቲማቲም ማለት ነው፣ አናጢ ቱማቶ ቲማቲም ማለት ነው። የተፈጨ ቲማቲም እጨምራለሁ። ከዛ እዚህ ጋራ ቲማቲም ማጁን ማለት ነው፣ ይሄንን ነው የምጨምረው ማለት ነው። በጣም ቆንጆ ነው። ቆንጆ አድርጌ የሰራሁላችሁ። ከዛ እዚህ ጋራ ጨው ጨምራለሁ። አናሀጢ ምልህ ሰውዬ ምልህ ጨው ስንት እንደምትጨምሩ እናንተ ጨምሩ። ኢንትካሜቴ ምልህ አጡ። ኦኬ። ከዛ በኋላ እዚህ ጋራ የመረቅ ላህሙን ማለት ነው እንጨምራለን። ስጋ የቀቀልንበትም ማለት ነው።
መረቀል አህል ማለት ነው እሱን ጨመርኩበት አሁን እናበስለዋለን ማለት ነው ውሃውን እየጨረስን እንጠብቃለን ይሄው ፈላስ እሺ አሁን እዚህ ጋራ ሎሚ እንጨምራለሁ ግማሽ ሎሚ ነው እንጨምርበት እንደምትመለከቱት እየተንተከተከ ነው ቆንጆ እየሆነልኝ ያለው ይሄን ግን ቃሪያውን የሚፈልግ ሰው ካለ ጨምሩ ካልሆነ እንዳትጨምሩ እንቱ ሄፒ ሀጢ ማ ሄፒ ላያጡ ሄዳ ክልፈል ነው ትንሽ ነው የጨመርኩት እንደምታዩት ነው ጓደኞቼ በጣም ነው የሚያምረው እንግዲህ ይሄን ይመስላል